መንገድ ላይ ትራፊክ አደጋ በሰው ልጅ ህይወትና ንብረት ላይ የሚያስከትለው ጉዳት ከፍተኛ እንደሆነ ተደጋግሞ ይነገራል። ለመንገድ ላይ ትራፊክ አደጋ ተጋላጭ ከሆኑ አካባቢዎች አንዱ ትምህርት ቤቶች አካባቢ የሚከሰቱ የትራፊክ አደጋዎች ናቸው። በተማሪዎች መውጫና መግቢያ ሰዓት በሚደርሰው የትራፊክ አደጋ ተማሪዎች ያደጋው ሰለባ ሲሆኑ ይስተዋላል። ውድ የትራፊክ ደህንነት ፕሮግራም ተከታታዮች እንደምን ሰነበታችሁ? በዛሬው መሰናዷችን በመዲናችን አዲስ አበባ በትምህርት ቤቶች አካባቢ የሚደርሰውን የመንገድ ላይ ትራፊክ አደጋ በተመለከተ አንድ መሰናዶ አዘጋጅተናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ ያክብሮት ግብዣችን ነው። በትምህርት ቤት መውጫና መግቢያ ሰዓት ልጆቻቸውን ወደ ትምህርት ቤት በአግባቡ የሚያደርሱና የሚመልሱ ወላጆች እንዳሉ ሁሉ አንዳንድ ወላጆች ላይ ግን ችግሮች እንዳለ ያነጋገርናቸው የተማሪ ወላጆችና መምህራን ይናገራሉ። በጣም ጥቂቶች ወላጆች ናቸው ይበልጡ በአካባቢው ላይ ስለሆኑ ልጆቹ ራሳቸው ናቸው ልጆቹ የሚሄዱት እና ልጆች በቃ በሚለቀቁበት ሰዓት እንደምታዩ የአካባቢው ሶማሌ ተራ ነው መኪና የሚፈልጉ አሉ። ይበልጥ እርግጥ እዚህ ጋር የሚሰሩ ልጆች ይጠብቃሉ። እዚህ ሶማሌ ተራ የሚሰሩ ልጆች ትንንሽ የሆኑ ልጆችን ያሻግራሉ። ግን ጥቂት ወላጆች ይጠብቃሉ። እዚህ ቁጭ ብለው የራሳቸውን ልጆች ይዘው ይሄዳሉ። እኔ አሁን ልጆቼ ልወስድ እመጣለሁ። አንዱ ልጄ እዛ ነው የሚማረው፣ አንዷ ልጄ እዚህ ነው የምትማረው እና መቼ ነው ያንን ከዛ አውጥቼ ይችኛዋን ከዚህ ይዤ እሄዳለሁ። ግን ወላጅ ነኝና የሌላው ልጅ ሲጠቃ እሺ አትልም። አይኔ በሚያየው ነገር ማሻገር ያለብኝን አሻግራለሁ። የራሴንም ልጆች ይዤ እሄዳለሁ። አንዳንዶቹ ወላጆች ከጊዜ ማጣት በግዴለሽነት እንኳን አይደለም ከጊዜ ማጣት ብዬ ነው የማስበው፣ ጊዜያቸውን ከማጠሩ የተነሳ ከዚህ ትምህርት ቤት ሄደው ኬጂ ላይ የሚወስዱ ወንድሞቻቸውን ልጆቻቸውን ትንንሾቻቸውን ልጆቻቸውን ይዘውላቸው የሚሄዱ ልጆች ስላሉ እሱ ላይ ክፍተትና ችግር አለው። ተማሪዎቹ ከዚህ ቶሎ ወጥተው እንደገና ከኬጂ ያሉ ተማሪዎቻቸውን ህጻናቶቻቸውን እነሱ ይዘው የሚወስዱት ነገር ለትራፊክ አደጋም አስቸጋሪ ነው። የወላጆች ጥንቃቄ ጉድለት ልበለው ጊዜ ማጣትም ስለሆነ እሱ አይነት ክፍተት አለ። ያው እኔም ልጆቼን ይዤ ከቤት ስወጣ የወላጆችንም እታዘባለሁ። አንዳንድ ወላጆች ያው ለስራቸውም ችኩል፣ ያው በቤት ውስጥም የተለያየ ሁኔታም ስላለ በችኩል በቃ ብቻ ታመጣና ታደርሳለች። ያው አድርሳ እንዴት ነው ሁኔታው ብላ የግቢውም ሁኔታ አትጠይቅም፣ ታስገባዋለች፣ ትሄዳለች ወደ ቤቷ። እኔም ያው ወላጅ ነኝ፣ እታዘባለሁ። እኔም ሳይመቸኝ ሲቀር ጎረቤት ነው የሚያደርስልኝ ስላለው ነገር ግን ያው በጥንቃቄ ነው። ከምንም በላይ ደግሞ ለልጆቻችን ነው መስዋዕትነት መክፈል ያለብን ማለት ነው።
سلازي مندنال جوتشاشنن باغبابو تمرت بيت ادرسن باغبابو دمو يا بميوطوبس ساعه طبقن باغبابو ود بيتاچو مملسنا يالبن ادل معناتنا بتمرت بيتوچ اكبابي يميدرسون يمنغر لاي ترافيك ادغا لمكلاكل كمدبنيا تمرتاچو بفيت لترافيك ادغا لتماروچاچو تمرت اندميساتو بتلايو تمرت بيتوچ تزواورن يانغاغرناچو ممران يناغرالو تمرت تقوماچن ياو لترافيك ادغا يتغالطن የተለያዩ ተማሪዎች ያው የመኪና አደጋም ደርሶብናል ለመከላከልኛ ምናልባት አንደኛ በከበቡ ተማሪዎችን በማቋቋም መምራና ሰራተኛ ከበቡ አባል በመሆንና ተማሪዎችን በማስተባበር አደጋው እንዲቀነስ እናደርጋለን ጧት ጧት ደግሞ በሚኒ ሚዲያ ለተማሪዎች የግንዛቤ ማስጨበጫ ይደረጋል በአቅራቢያችን ያሉ ደግሞ ትራፊኮች አሉ እነሱም በመምጣት የግንዛቤ ማስጨበጫ ትምህርት ይሰጣቸዋል ከሄዳችሁ እያስተካከላችሁ መኪናውን በፍል ለፊት እያያችሁት መሆን አለባችሁ ከታ አደጋ ቤትኛው ሲቹዌሽን እንደሚመጣ ታወቀም ስለዚህ እነዚህ ነገሮች ከታች ጀምሮ እናስተምራለን እንደ ትምህርት ቤት ማለት ነው ተማሪዎችም የራሳቸውን ይሰራሉ ትምህርት ቤቱም የራሱን ይሰራል ከዛ በኋላ ያለው ነገር ባንድ ላይ ይሰራ ነው በአዲሱ ትምህርት ላይ በጤናና ሰውነት ማጉልሽፋ ላይ አለ ስለ ትራፊክ አደጋ ልጆች ራሳቸውን እንዲጠብቁ በሚል ትምህርት አለ በትምህርትም ይበልጥ በስፋት ይማራሉ ይሰጣቸዋል እንዲሁም ደግሞ በሳምንት አንድ ቀን በሚኒ ሚዲያ ላይ ሐሙስ ሐሙስ ፕሮግራም አላቸው በዛ ፕሮግራም ላይ የትራፊክ አደጋን ለመቀነስ ብዙ ትምህርት እየተሰጣቸው ነው በሳምንቱም ደግሞ ያለውን ነገር አደጋም ካጋጠመ አርብ አርብ ተገናኝተን የምንወያይበት ነገር አለ እና ልጆችም ቀን ከቀን ስለ ትራፊክ አደጋ ያላቸው ነገር እየጨመረ ያውቁ ግንዛቤ እየፈጠሩ እንዱም ከኛም አልፎ እነሱ ደግሞ ራሳቸው ሌሎችን በማስተማር ላይ ያሉበት ሁኔታ አለ በትምህርት ቤቶቹ የትራፊክ ደህንነት ክበባትን በማቋቋም ተማሪዎችንና መምህራንን በማሳተፍ በሚኒ ሚዲያ ስለ ትራፊክ አደጋው ትምህርት እንደሚሰጥ ተገልጿል መጀመሪያ ላይ ተማሪዎች በፍቃድነት ተማሪዎችን መልምለናል ተማሪዎችን ከመለመልን በኋላ ስልጣና ወስደዋል ስልጣና ከወሰዱ በኋላ በየትምህርት ቤታቸው እየመጡ ስራውን ይሰራሉ ስራውን እንዴት ነው የሚሰሩት አንድ 10 ተማሪዎች አሉ እነሱ ለሳምንት ተከፋፈለና በፕሮግራሙ መሰረት እኔም አለው ተማሪዎችም አሉ አንድ ላይ ወጥተን እንሰራለን በመጀመሪያው ትምርት ቤት ውስጥ የተለያዩ ክበባት እንዳሉ ይታወቃል ከነዚህም ውስጥ በዋነኝነት እንዲሁም ደግሞ የበጎ ፍቃድ ስራዎች ከሚባሉት ውስጥ አንደኛው የትራፊክና ደህንነት ክበብ አንዱ ነው በዚህም ውስጥ የተለያዩ ተማሪዎች አሉ በጣም ብዙ ክበብ የክበብ ተሳታፊዎች ያሉት ክበብ ነው ከዛም ባሻገር በጣም ተሳታፊ የሆኑ እንዲሁም ደግሞ ስራቸውን በንቃት የሚሰሩ ተማሪዎች ነው ያሉበት እንዲሁም በየአመቱ ከትራፊክ ማኔጅመንት ቢሮ የሚሰጥ ስልጠና አለ ይሄን ስልጠና በመውሰድ የተለያዩ ስራዎችን ይሰራሉ አጋጣሚ ዘንድሮ በ2015 ዓመተ ምህረት እየለየን ያለነው አጋጣሚና የአመቱ የመጀመሪያም እንደቅድም እቅድም እንሰራበት ሰዓት ላይ ስለሆነ ነው እንጂ በጣም ብዙ ተማሪዎችን መዝግበናል እንዲሁም ደግሞ ከዚህም ባሻገር ተማሪዎች የተለያዩ አደጋዎች ይደርስባቸዋል እንዲሁም አካባቢውን እንደምታዩት በጣም ከፍተኛ የሆነ የትራፊክ መጨናነቅ ያለበት አካባቢ ነው እንዲሁም ከፍተኛ የሆነ ከሃይዌ የሚመጡ መኪኖች ያሉበት አካባቢ ነው ይሄንን ከማስተባበር አንጻር ተማሪዎቹ በጣም ከፍተኛ የሆነ ሪስክ ወስደው እንዲሁም ደግሞ ኃላፊነታቸውን የሚወጡበት ሁኔታ በጣም የተደራጀ ሁኔታ ነው ያለው እኛም አንም እንደ ክበብ ተጠሪነቴ እንዲሁም ደግሞ ያስተዳደሩም እንደ አስተዳደር ኃላፊነቱ የተለያዩ ስራዎችን ይሰራል እንዲሁም በቅርበት ሆነን ነው እንከታተላቸው ስለዚህ በዋነኝነት እንዲሁም ደግሞ ዋነኛው ስራቸው ተማሪዎች ምንም አይነት አደጋ በተቻለ ሁኔታ እንዳይከሰት መቆጣጠር ዋነኛው የትራፊክና ደህንነት ክበብ ዋነኛው የሥራ ኃላፊነት ይሆናል ማለት ነው ትምህርት ውስጥ የተለያየ ክበባት አለ ከዛ ውስጥ አንደኛ የትራፊክ ክበብ አለ እዛ ውስጥ ኢንቮልቭ በማድረግ በመሳተፍ ከዛ በኋላ የተሰነ የክበባት ግንኙነት ይኖራል በዛ ውስጥ እውቀት ሼር እናደርጋለን ተላላይ ተማሪዎች ይመጣሉ እውቀት ጋዘር ያደርጋሉ ተላላይ ነገር ሼር እናደርጋለን ያለውን ነገር እንደዛ ነው በትምህርት ቤት ውስጥ ያለው ነገር ግልጽ ነው የሚሰራው ነገር ሁሉ ምክንያቱም አደጋ እንዳይደርስ ነው አደጋ ፕሪቬንሽን ቤተር ዛን ኪዩር ይላል የሆነ ነገር ከመድረሱ በፊት ምን ማድረጋለን መጠንቀቅ አለብን የራሳችን ኃላፊነት ከተወጣን በኋላ ከዛ በኋላ ያለውን ነገር ያስተካክል ስለላለብን ሁላችንም እንደ መምህራንም እንደ ትምህርት ቤት አስተዳደርም ሁሉንም የጋራ ስራ ነው የምናደርገው ማለት ነው መምራን ከፍተኛ አንደኛ በከበቡ እንዲሳተፉ እናደርጋለን ጧት ጧት ለተማሪዎች ግንዛቤ ይሰጣል ሮብ ሮብ አርብ አርብ ሁሉ ጊዜ ጧት ጧት በሚኒ ሚዲያ ይነገራቸው ግራቸውን ይዘው እንደሚሄዱ ሲወጡ ሲገቡ መንገድ ላይ እንደመላፋት እንደሌለባቸው የግንዛቤ ማስጨበጫ እንሰጣለን በትምህርት ቤት መውጫና መግቢያ ሰዓት ቀድመው በመገኘት ተማሪዎች ለትራፊክ አደጋ እንዳይጋለጡ የማስተናበር ስራ እንደሚሰሩ በደጃዝማች ወንድራዲ መጀመሪያና መካከለኛ ደረጃ ትምህርት ቤት የተማሪ ትራፊክ አስተናባሪ ተማሪዎች ይገልጻሉ እኛ ምን ሰራ አንጧት እንመጣና ወጣን ልጆቹን እናሻግራቸዋለን
منسراو عون لمسالي عندو سو بكالكوليج ميمطو ماكينا اسقمال عندو سو دمو كزيرو دت ميمطو ماكينا اسقمال كزام ليلوچو دمو عندو لساو دمو ك كانتن ميمطو كوردا ميمطون سووچون ياسقمال አሁን እኛ መናረገው አሁን በሰባተኛው ክፍለ ጊዜ ካስተማሪ እናስፈቅድና ቀደም መብለን ተማሪ ሳይወጡ በፊት ቀደም መብለን አስፋልቱ ጋር እንድንገኝ እና አሁን ከተለያዩውን ትራፊኮቹም ሌላም የትራፊኮቹ ረዳቶች መጥተው ስለሚያግዙን ከነሱ ጋር እኛም እነሱን አብረን እየተረዳዳን መንሰሮ ስራት ነው። አዎ ከትምርት ቤት ስንወጣና ስንገባ አጧት እኛ 12 ሰዓት ነው ቀድመን ከተማሪዎች ምንደርሰው እና ተማሪዎች የሚሻገሩበት ጊዜ መኪና በማስቆም የተማሪ የትራፊኮች ማሉ ለብቻ የሚያስኛን የሚያግዙ ለተማሪ ሰርቪስ የሚሰጡ አካላት ተማሪዎቻቸውን በአግባቡ መጫንና ማስቀመጥ እንዳለባቸው እናስባለን። አንዳንድ አሽከርካሪዎች ግን ክፍተቶች ይስተዋሉባቸዋል። ኮላጆቻቸው የተረከቧቸውን ህፃናት ለመንገድ ትራፊክ አደጋ እንዳይጋለጡ አስፈላጊውን ጥንቃቄ እንደሚያደርጉ በስኩል ኦፍ አሜሪካ ለተማሪዎች የትራንስፖርት አገልግሎት የሚሰጡ አሽከርካሪዎች ይገልጻሉ። እን የአላፊነት የሚፈልጉ ልጆች ናቸው ህፃናት ናቸው አላፊነቱን ወስጄ ካደጋ ተከላክዬ ራሴንም እነሱንም ካደጋ ተከላክዬ ከቤተሰብ እንደተረከብ ከቤተሰብ እየመለስኩ ነው። እስካሁን ብዙ ጊዜ ሆነኛል እስካሁን ድረስ ያደረስኩትም የደረሰብኝም ችግር የለም። ከእግዚአብሔር ጋር እንግዲህ በዚህ ሁኔታ ነው ያለሁት። አንደኛ ፍጥነትን ከመቼውም ጊዜ በላይ ቀንሼ ነው ማሽከረክረው። ሁለተኛ ረዳትም አለ እሱም ይቆጣጣራል በዛው ልክ። ሶስተኛ ደግሞ መስኮትና እንትን መክፈት አይፈቀድላቸውም እኔ ጋር ለህፃናቶቹ መስኮት ለምን ይሄድኩም ይያለ በማላያቸው ሁኔታ ላይ ሊከፍቱና አንገታቸው ምናም ሊያወጡ ስለሚችሉ መስኮት አይከፈትም። ይሄ ህጉ ነው እና ሳሻግርም ያው መንገድ ማቋረጫ ላይም ከሆነ ቤታቸው አሻግሬ ነው መመለስ መኪና አቆም። እኔም ይዛቸው ልጆች በብዛት ኬጂ ስለሆኑ ከአንደኛው አስፋልት ወደ ሌላኛው አስፋልት ላሻግራቸው ባይገር ማደርጋው እዛው ትምርት በር ላይ ደርበን ቢሆን አቁሜ ነው ማስከባቸውና አንዳንድ ቦታ ላይ ማለት ከቦታ ችግር የተነሳ ተሻግሮ ያቆሙና በእግራቸው ልጆቹ የሚያሻግሩበት ሁኔታ አለ። ያንን ችግር ምናልባት እናንተን የሚመለከታችሁ ከሆነ ትምህርት ቤት አካባቢ ላይ ለተማሪ ሰርቪስ የሚመችበት ሁኔታ ብፈጠር ጥሩ ነው ብዬ አስባለሁ። የመንገድ ላይ ትራፊክ አደጋን ለመከላከል በተለያዩ ትምህርት ቤቶች በመገኘት ለተማሪዎች ስለ ትራፊክ አደጋ የግንዛቤ ማስጨበጫ እየሰጡ መሆኑን በልደታ ክፍለ ከተማ ፖሊስ መምሪያ የትራፊክ ቁጥጥር የህዝብ ግንዛቤ ቲም ኃላፊ ኢንስፔክተር ፍቃዱ ሰንበታ ይናገራሉ። ተማሪዎች ጥንቃቄ እንዲያደርጉ በተለይ በ2014 በትምህርት በር ላይ የተፈጸሙ የትራፊክ ዳታዎች አሉ። ተማሪ ትምህርት በር ላይ የተፈጸሙት ሞትም ከባድም ቀላልም እነዚህን መነሻ በማድረግ የራሳቸውን ጥንቃቄ እንዲያደርጉ የማድረግ ስራ ነው እየሰራን ያለ ነው። ተዋጣጥ በባለፈው አመት በ25 ትምህርት ቤቶች ላይ የትራፊክ አደጋ የሞት አደጋ ተከስቷል ትምህርት ቤት ላይ። እንደገና ደግሞ ወደ 92 የሚሆኑ ደግሞ የከባድ ጉዳት በትምህርት ቤት ላይ በተማሪ ትምህርት ቤት ላይ 52 በቀላል ጉዳት እነዚህ በትምርት ቤት ላይ የደረሱ የትራፊክ አደጋ ዳታዎች ናቸው። እነዚህን ዳታዎች አስደን ነው ግንዛቤ እየሰጠን ያለ ነውና በእንደዚህ ዳታ ተማሪዎች እንዲያውቁት ጥንቃቄ እንዲያደርጉ ወላጅም ራሱ ወላጅም አንዳንድ ጊዜ በወላጅ ስብሰባ ላይ ተገኝተን ይሄንን ገለጻ ያደርግን ጥንቃቄ የማድረግ ስራ እንዲሰራ እየሰራ ነው የምንገኘው በአብዛኛው በየትምርት ቤቱ ማለት ነው። አዲስ አበባ ከተማ ትራፊክ ማኔጅመንት ኤጀንሲ የመንገድ ደህንነት ትምህርትና አቅም ግንባታ ዳይሬክቶሬት ዳይሬክተር ወይዘሮ ገነት ዲባባ ከዝግጅት ክፍላችን ጋር በነበራቸው ቆይታ በመዲናችን በትምህርት ቤቶች አካባቢ የሚደርሰውን የትራፊክ አደጋ ለመከላከል የተለያዩ ስራዎች መሰራታቸውንና እየተሰሩ መሆናቸውንም ይናገራሉ። የመንገድ ትራፊክ አደጋ እንግዲህ በርካታ ችግሮች እየታዩበት ያለው ነው። የዓለም ጤና ድርጅት እንግዲህ በየጊዜው የሚያወጣው ጥናቶች አሉ። እድሜ ክልል አበጅቶለት ያስቀመጠው ቁጥር አለ። ከ5 እስከ 29 እድሜ ክልል ውስጥ ያለው የበለጠ ለአደጋ ተጋላጭ ናቸው ተብሎ ያወጣው ጥናት አለ። በዚህ መነሻነት ይሄ እድሜ ክልል ደግሞ የት አካባቢ ነው የሚገኘው ብለን ስናስብ እንደ ኤጀንሲያችን ጥናት ሲደረግ ትምህርት ቤቶች አካባቢ የሚገኝ እድሜ ክልል ነው። ለዚህም ነው ኤጀንሲው በተለይም ደግሞ የመንገድ ደህንነት ትምህርት አቅም ግንባታ ዳይሬክቶሬት ትምህርት ቤቶች ላይ አተኩሮ እየሰራ የሚገኘው። ይሄም ወደ ዝርዝሩ ስንገባ ከ2009 ዓ.ም ጀምሮ በእኛ ዲፓርትመንት እንደ ተቋመን
አምስት ከአምስት ሺህ በላይ የሚሆኑ የረዳት ተማሪ ትራፊኮችን በትምህርት ቤቶች እንዲሰለጥኑ አድርገናል። ያው ከአዲስ አበባ ፖሊስ ኮሚሽን ከትራፊክ ቁጥጥር መምሪያ ጋር በመተባበር ነው ይሄንን የንድፍ ሐሳብና የተግባር ስልጠና እንዲሰጥልን እናደርጋው። ይህ ምንድነው? በትምህርት ቤቶች አካባቢ ተማሪዎች በመውጫና መግቢያ ሰዓታቸው ላይ የትራፊክ አደጋ ተጋላጭ እንዳይሆኑ እንዲያስተናግዱ ጓደኞቻቸውን እግረኞችንም ጭምር ይሄንን ስራ ሰርተናል። እስካሁን ቁጥጥር ስንል ደግሞ የሌሎች ሞገደኛ አሽከርካሪዎች ከህግና ደንብ የሚወጡ አሽከርካሪዎችም እንደዚሁ በተማሪዎች ላይ ችግር እንዳይፈጥሩ የቁጥጥር ሰራተኞቻችን ደግሞ በዛው በትምህርት ቤቶች ተጨማሪ ቦታዎች እየተለዩ ቁጥጥር እንዲካሄድ ይደረጋል። በተጨማሪም ደግሞ የበጎ ፈቃደኛ ወጣቶች ማስተናባሪዎች አሉ። እነሱም በተደራቢነት እዛው ቦታ ላይ ትምህርት ቤቶች አካባቢ እንዲሰሩ እያደረገ አደጋው ቀደም ሲል ከነበረው እየቀነሰ መምጣቱም አጠር ባለች ዳሰሳ ጥናት እያደረግን ውጤት እያመጣንበት ያለው ሁኔታ ነው እስካሁን እያገኘ ነው። ወላጆች ከትምህርት ቤት መውጫና መግቢያ ሰዓት ልጆቻቸውን በአግባቡ መውሰድና መመለስ እንደሚገባና አሽከርካሪዎችም በጥንቃቄ ማሽከርከር እንዳለባቸው ተገልጿል። ቀደም ብለው ወጥተው የሚመጡ አሉ፣ ግን በዛ ልክ ደግሞ የማይመጡ ወላጆች አሉ። እነሱ መጥተው ልጆቻቸውን በስነ ስርዓት እንዲወስዱና መንገድ አጠቃቀማቸውን ደግሞ ግንዛቤ እንዲሰጧቸው መጀመሪያ ወላጅ ነው። ትምህርት ቤት ላይ ብቻ ሳይሆን ይህ መሰራት ያለበት ከቤትም ነው። ወላጅ ለልጆቻቸው የመንገድ አጠቃቀም ግራቸውን ይዘው እንዲሄዱ፣ አለመላፋት፣ ሲሻገሩ ቀኝና ግራ አይተው እንዲሻገሩ ይህን ለልጆቻቸው ቢያስተላልፉ አደጋው መቀነስ እንችላለን። ወላጆች እባካችሁ ነው የምለው፣ ልጆቻችሁ ኑና ተከታተሉ ነው። ትምህርት ቤት ይገባሉ ወይ ሲወጡስ ወዴት ነው የሚሄዱት ለሚለውን ይሄን ለወላጅ ትልቅ የምሰጠው አስተያየት ነው። አሽከርካሪዎች ናቸው የበለጠ አስተዋጽኦ ያላቸው እዚህ ላይ እንኳን በልጆች አይደለም በእኛ በአዋቂዎች ላይ። ክረምትም ሲሆኑ እየረጩ ይሄዳሉም ፈጥነውም ዝም ብሎ ከእግረኛ ባለመኪና ጊዜው ይፈጥንለታል አይደለም። እነሱ ግን እግረኛውን ቀድሞ መሄድ ነው የሚፈልጉት፣ ባለመኪናዎች ማለት ነው፣ አሽከርካሪዎች። ስለዚህ እነሱ ናቸው በተለይ ትምህርት ቤት አካባቢ ተማሪ በሚበዛበት በመውጫ በተማሪ መውጫና መግቢያ ሰዓት ላይ ትልቅ ጥንቃቄ ሊያደርግ የሚገባው እንደኔ አስተሳሰብ አሽከርካሪ ነው። ለወላጅ ሁሉ ጊዜ ላይመቸው ይችላል። የማይመች ጊዜ ደግሞ ልጆች ብቻቸውን ይመጣሉ። ብቻቸውን ደግሞ ሲመጡ ከዚህ በፊት ከወላጅ ጋር ይዞ መግባትን የለመዱትን ነገር እንዳይገቡ ልጆቻቸውን ቤት ውስጥ ምክር እንዲሰጡ እንዴት መሻገር እንዳለባቸው መምህራንና የተማሪ ትራፊኮች ተሻገሩ በሚሉበት ጊዜ እንዲሻገሩ ወላጆች ቤት ውስጥ ልጆቻቸውን እንዲመክሩ ነው እኔ አደራ ብዬ የማስተላለፈው መልእክት። የመንገድ ላይ የትራፊክ አደጋ ከህጻናት እስከ አዋቂ ዘር ቀለም ሳይል በሰው ህይወትና ንብረት ላይ የሚያስከትለው ጉዳት የከፋ በመሆኑ ህብረተሰቡ የትራፊክ ህግና ደንብን አክብሮ በመንቀሳቀስ የእግረኛ መንገዶችን በአግባቡ በመጠቀም መንገድ ሲያቋረጥም ግራና ቀኝ አይቶ መሻገርና ሌሎች የትራፊክ ህግና ደንቦችን በማክበር የትራፊክ አደጋን በጋራ እንከላከል እያልን በቀጣዩ መልእክት ተሰናብተናል። ሰላም። ማህበረሰቡ እንግዲህ ከትራፊክ አደጋ ራሱን መጠበቅ አለበት። ትራፊክ ብቻ አይደለም የትራፊክ አደጋን የሚቀንሰው፣ ራሱም ጥንቃቄ ማድረግ አለበት። ማህበረሰቡ ራሱ የትራፊክ ህግ ማክበር አለበት። የእግረኛ ህግ አለ፣ የእግረኛውንም ህግ ማክበር አለበት። ከደረሰ በኋላ በአሽከርካሪ ያድነኛል እያለ ችል ብሎ የሚሄድ ማህበረሰብ አለ። እሱ ቆሞ ያሳልፈኛል የሚል ማህበረሰብ አለ። እሱ መቆሙንም ማረጋገጥ አለበት። አሽከርካሪ ቴክኒክ ችግር ሊያጋጥሙ ይችላል። አሽከርካሪም ሰው ነውና ሊሳሳት ይችላል። ይህንን ግንዛቤ ይዞ እኔም ራሴን መጠበቅ አለብኝ የሚል ነገር አለበት። አሽከርካሪ ብቻ ይጠብቀኛል የሚል ግንዛቤም ይዞ በአብዛኛው አዲስ አበባ ከተማ ላይ እየታየልን ያለውና ማህበረሰቡ ራሱን ከትራፊክ አደጋ ይጠብቅ፣ በእግረኛ መንገድ ይጓዝ። እግረኛ መንገድ ከሌለ ደግሞ ግራ አቅጣጫ ይዞ ይሄድ። ራሱን ከትራፊክ አደጋ ችግር እንኳ ያጋጥሙ ለማምለጥ እንዲያመች ይህም ማድረግ አለበት። ብዙ ተሽከርካሪ በተጨናነቀ ቦታ ላይ ተሽሎልኮ መሻገር ደግሞ ለአደጋ በጣም በጣም ያጋልጣል። ይህ የሚከሰተው አደጋ ደግሞ በጣም ከባድ አደጋ ነው የሚከሰተው እና ይህን ጥንቃቄ ሊያደርጉ ይገባል የሚል ሀሳብ ነው ያለኝ። እንግዲህ ለማህበረሰቡ የትራፊክ አደጋ ትንሽ፣ ትልቅ፣ አዋቂ፣ የተማረ ያልተማረ የሚል አይደለም። ሁላችንም ግን ይሄ ሰው ሰራሽ ችግር ነው በአብዛኛው እየተከሰተ ያለው እና ሁላችንም የመንገድ አጠቃቀም ህግና ደንቡን አክብረን ብንሄድ ይህ ሁሉ የምንሰማቸው አደጋዎች የማንሰማበት ሁኔታ ይፈጠር ነበር እና አሽከርካሪው፣ እግረኛውም፣ ሁሉም የመንገድ ተጠቃሚ በሙሉ
ባገሪቱ ህግና ደንብ የመንገድ አጠቃቀም ህግና ደንብን ተከትለው መንገዳችንን እንጠቀም የኔ ብቻ የኔ ብቻ የሚለው ነገር ያ አደጋውን ያባባሰ እየመጣ ነውና ሁላችንም ህግና ደንቡን አክብረን መንገዳችንን እንጠቀም Come and come for Sabizo. I hit us at a fist on the